ከጥቂት ዓመታት በፊት ብዙ ሥራ ሰራ ነበር ብዙ ፈጋ ነበር የናትህን ህይወት የቀየርኩ መስሎኝ እና ምንም ብሰራ የሆነ ቦታ ላይ ደርስና ሁሌ ሲሰበርብኝ አይዋለሁ ሲበተንብኝ አይዋለሁና ለምንድን ነው እያልኩ ራሴን መረመርኩኝ በተለያየ መልኩ ራሴን ፈተሽኩኝ ላገኘው አልቻልኩም እና አንድ ጊዜ ተንበርክኬ ጮኩኝ አምላኬ ምን አርጌ ነው ምኑ ጋ ነው ስህተቴ ለምንድን ነው ውጥንም አይደርሰው የስራዬ ልፋቴ በጣም ልምድም ይበተነው ነበር እና አንድ ጊዜ በታክሲ ወደታች ስወርድ ከምስራቅ አጠቃላይ የሆነ የግል ትምህርት ቤት ከላይ የመጥበብ መጀመሪያ እግዚአብሔር መፍራት ነው ተብሎ ተጽፏልና ለመጀመሪያ ጊዜ እንዳነበበው ሰው ውስጤ ፊል አረገው ገባኝና ለካስ ምንም ነገር ሳደርግ በራሴ ፍቅር በራሴ ጥረት ነው እንጂ እግዚአብሔርን አልጠይቀውም ነበር ይሄ አንተ ፍቃድ ነው ወይ እግዚአብሔር ወይስ መንገድን አሳየኝ አልለውም ነበር ከዛ እኔ ያሰብኩትን ሳይሆን እሱ ያሰበልኝን ሰጠኝ